ሀገራችንን ከቀይ ባህር የሚያገናኘው የአራት ቢሊዮን ዶላር አስደማሚ ፕሮጀክት። በዛሬ ዝግጅታችን የሀገራችንን ኢኮኖሚ ደግፎ ያዘ ሀገራችንን ከቀይ ባህር ብሎም ከአዲሱ በርበራ ወደብ ጋር የሚያስተሳስራት 4 ቢሊዮን ዶላር ወጪ ተደረገበት የሀገራችን ትልቅ ሀብትን የምናስቃኛችሁናል። በቆይታችንም የኢትዮጵያ ሙሉ ለሙሉ ተደራሽ ያደረገ የምስራቅ አፍሪካ ግዙፍ ሜጋ ፕሮጀክት ምን እንደሆነ፣ ለምን ግልጋሎት ይዋል እንደሚገኝ፣ ለሀገራችን ብሎም ለጎረቤት ሀገራት ምን ጠቀሜታዎች እየሰጠ እንዳለ፣ የአስደማሚ ፕሮጀክት መቼ እንደተጀመረና እንደተጠናቀቀ፣ ግንባታውን ማን እንደከናወነው ጨምሮ ስለዚህ ግዙፍ የሀገራችን ሜጋ ፕሮጀክት ምንነት በጥልቀት የምንዳስስ ይሆናል። ወደ ተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ይያልን። በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ፣ ቪዲዮውንም ላይክ በማድረግ ቤተሰቡን ይቀላቀሉ። በዓለም ላይ በርካታ ሀገራትን የሚያገናኘው የባቡር መስመር ሲሆን አሁን እጅግ በተራቀቁ መልኩ የተሰሩት ባቡሮች የዓለም ሀገራት እርስ በርስ በማገናኘት ሰፊውን ድርሻ በመውሰድ ላይ ናቸው። በዓለማችን እንደ ቻይናና ጃፓን ያሉ የዓለም ሀገራት ደግሞ በፍጥነት በሚምዘገዘጉ ባቡሮቻቸው የሚታወቁም ናቸው። ባቡር በአንድ ጊዜ ብዙ ጭነቶችን መያዝ የሚችልና በፍጥነትም በማድረስ ተወዳዳሪ የሌለው በመሆኑ አሁን ላይ የአንድን ሀገር ኢኮኖሚ ቀጥ አድርገው ከያዙ መሰረታዊ ነገሮች መካከል አንዱና ዋነኛው በመሆኑ ይታወቃል። ባቡር በተለምዶ እጅግ ለጥ ያለ መልክዓ ምድርን ይፈልጋል። በዓለማችን ላይ የተለያዩ ትላልቅ ግዙፍ ረብጣ ቢሊዮን ዶላሮች ፈሰስ ተደርጎባቸው የተሰሩ የባቡር ፕሮጀክቶች ይገኛሉ። ከነዚህ መካከል የዓለማችን ግዙፉ ትራንስሳይቤሪያ የባቡር ፕሮጀክት ዋነኛው ሲሆን፣ ይህ ታላቁ የሳይቤሪያ የባቡር መስመር በዓለም ላይ ረጅሙ የባቡር መስመር በመሆኑ ይታወቃል። በመሆኑም ይህ የባቡር መስመር ከሞስኮ እስከ ሩሲያ ሩቅ ምስራቅ ድረስ 9289 ኪሎ ሜትር ወይንም 5772 ማይል የሚደርስም ነው። እንዲሁም ሩሲያም የዓለማችን ትልቁ የባቡር መስመር ባለቤት ስትሆን የባቡር መስመር ዝርጋታ 85500 ኪሎ ሜትር ዝመት ያለው ነው። የባቡር መስመር ቀጥ ያለና ወጣ ገባ የሚል መስመር የማይፈልግም በመሆኑ ይታወቃል። ለዚህም ባቡርን በሀገራችን ኢትዮጵያ ውስጥ ለመዘርጋት እጅግ ከፍተኛ ቢሊዮን ዶላሮችን ያስፈልጋል። በአፍሪካ 70% ተራሮችን የያዘችው ኢትዮጵያ ደግሞ ምድሯ ለባቡር ፕሮጀክት እጅግ በጣም ፈታኝ ነው። ይሁን እንጂ ወደ ምስራቅ ኢትዮጵያ ያለው መልክዓ ምድር ለባቡር ዝርጋታ ከሰሜኑ ይልቅ እጅግ ተስማሚ መሆኑ ይነገራል። በመሆኑም በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ ይወደድ ነው ሀገራችን ኢትዮጵያ ከምስራቅ አፍሪካ በፍጥነቱና በርዝመቱ የመጀመሪያ የተባለ ቀይ ባህርን ጨምሮ ከበርበራ ወደብ ጋር የሚያገናኛት ግሱፍ እጅግ ዘመናዊ የባቡር መስመርን 4 ቢሊዮን ዶላር ፈሰስ በማድረግ ግንባታውን አጠናቃ ስራ ማስጀመሯን የምናስቃኛችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩም። ለሀገራችን ኢትዮጵያ ትልቅ የኢኮኖሚ ምንጭ በመሆን ያገለገለ ያለው ግዙፍ ረጅምና ፈጣን የባቡር መስመር ዝርጋታ 4 ቢሊዮን ዶላር የፈጀ ኢትዮጵያን ከቀይ ባህርና ከበርበራ ወደብ ጋር የሚያገናኛት ግዙፍ የሀገራችን የባቡር መስመር ነው። የሀገራችንን ከቀይ ባህር ብሎም ከአዲሱ በርበራ ወደብ ጋር የሚያስተሳስራት 800 ኪሎ ሜትር ርዝማኔ ያለው በአስደማሚ የባቡር ፕሮጀክት የኢትዮጵያን ኢኮኖሚ ቀጥ አድርጎ የያዘ ሽንጠረጅም ዘመናዊ ባቡር ነው። በባህር የመጣ ጅቡቲ ላይ የሚያርፈው የተለያዩ በርካታ ሸቀጦችን ወደ አዲስ አበባ በገፍ ቀን በቀን የሚያመላልሰው የረጅሙ ባቡር አዲስ አበባን ከቀይ ባህር ጋር ያስተሳሰረ 800 ኪሎ ሜትር ርዝመት ያለው ኢትዮ ጅቡቲ ባቡር መስመር ነው። በመሆኑም የ800 ሜትር ርዝማኔ ያለው ሀገራችንን ከቀይ ባህር የሚያገናኘው የ4 ቢሊዮን ዶላር አስደማሚ ፕሮጀክት የሀገራችንን ኢኮኖሚ የሚደግፍ ሲሆን የባቡር መስመሩ ከቀይ ባህር ጅቡቲ እስከ አዲስ አበባ ጫፍ ድረስ እንዲሁም በታድረስም የሚመላለስ ነው። በሰዓት 120 ኪሎ ሜትር የሚወነጨፍ የኢትዮጵያ ረጅሙ ባቡር የሚመላለስበት የብረት ሀዲድ ደግሞ 759 ኪሎ ሜትር የሚረዝም ሲሆን ባቡሩ ሰውና ዕቃን ሸክፎ የሚጭን ነው። ይህ የምስራቅ አፍሪካ ግዙፍ ባቡር ባሳለፍነው ዓመት ብቻ 24.9 ሚሊዮን ቶን ጭነት ከጅቡቲ ጠረፍ ወደ አዲስ አበባ አመላልሷል። ባቡሩ የሚተዳደረው በኢትዮጵያና በጅቡቲ ሲሆን የሀገራችን ብቸኛ ሀብት መሆኑም ይነገራል።
ባቡሩ እጅግ ዘመናዊና ቀልጣፋ በመሆኑ የሚንቀሳቀሰውም በኤሌክትሪክ ኃይል ነው። ስራ የጀመረው እንደ አውሮፓውያን አቆጣጠር በ2017 ሲሆን ግንባታውን የገነባችው ቻይና መሆኗም ይነገራል። የ4.5 ቢሊዮን ዶላር ወጪ የተደረገበት ግዙፍ የባቡር መስመር የተዘረጋው ቀደም ሲል በአጼ ምኒልክ ዘመን በፈረንሳዮቹ የተሰራውን ሀዲድ በመከተል በቀይ በኩል ሲሆን የአሁኑ ግን አቋራጭ መንገዶችንም ተጠቅሟል። ከሰበታ ጅቡቲ እስኪደርስ ድረስ የሚገኙ ከተሞችን እንደ ድሮ ባቡር የሚነካ ሲሆን በአንድ አካባቢ የራሱን መስመር በመከተል በፍጥነት መድረስ የሚያስችለውም ነው። መስመሩ በርካታ የከፍታ ድልድዮችን የተጠቀመም ሲሆን ከአጠቃላይ እርዝመቱም 3% የሚሆኑን ሀዲድ በድልድይ መልክ የተሰራም ነው። ይህ የባቡር መስመር 68 ቦታዎች ልዩ ድልድዮችና መሿለኪያዎች ያሉት ሲሆን ረጅሙ ድልድይ 155 ሜትር ብሎም ደግሞ አዋሽ ወንዝን የሚያቋርጥበት 60 ሜትር የሚረዝም ድልድይም ተጠቃሽ ነው። 666 ኪሎ ሜትር የሚረዝመው የባቡር መስመር የሚገኘው በሀገራችን ግዛት ውስጥ ሲሆን 95 ኪሎ ሜትር የሚሆነው ደግሞ በጅቡቲ የሚገኝ ነው። የባቡር 21 የታወቁ ጣቢያዎች ያሉትም ሲሆን ይህም በአዳማ፣ በፉሪ ለቡም፣ በአዋሽ ደዋሊና በሌሎች ከተሞች ከ300 እስከ 400 ኪሎ ሜትር የሚረዝም ጣቢያዎች ያሉትም ነው። ይህ የባቡር ዝርጋታ ኢትዮጵያን የበርበራ ወደብ ጉዳይ ከተሳካለትም የባቡር መስመሩ ሀገራችን ከወደቡ ጋር በማስተሳሰር ትልቅ አስተዋጽኦ የሚኖረው ይሆናል። ይህ ባቡር መስመር ከአፍሪካ ፈጣን ባቡሮች መካከል አንዱና ዋነኛው ሲሆን ባቡሩ በ12 ሰዓታት ብቻ ከጅቡቲ በርካታ እቃዎችን ሸክፎ አዲስ አበባ የሚደርስ ነው። ይህም በየመንገዱ የሚገጥሙ ችግሮችን ከማስቀረቱም በላይ ሸቀጦቹን በተባለበት በተፈለጉበት ጊዜ ለማድረስም ተችሏል። ይህ ብቻም ሳይሆን የጭነት ዋጋውም ከመኪኖች አንጻር 3 እጥፍ የሚያንስም በመሆኑ በነጋዴዎችና እጅግ ተመራጭ አድርጎታል። ወደ ኢትዮጵያ የሚገባው የእህል እርዳታም የሚገባው በዚሁ ፈጣን የባቡር መስመር ዝርጋታ መሆኑም ይነገራል። ኢትዮጵያ ከውጭ የምታስገባው ከፍተኛ ክብደትና ብዛት ያለው ማዳበሪያ ሲሆን ማዳበሪያውንም ከጅቡቲ ወደ ኢትዮጵያ የሚያጓጉዘው ይኸው የባቡር መስመር መሆኑም የሚነገር ነው። ደከመኝ የማያውቀው ሌት ተቀን የሚጓዘው የብርቱ የባቡር ቴክኖሎጂ ሰውንም የሚያጓጉዝ በመሆኑም በብዛትም ከመሀል ሀገር ወደ ድሬዳዋ የሚደረጉ ጉዞዎችንም ያስተናግዳል። ሀገራችን የዚህን የባቡር ፕሮጀክት ወጪ 30% የሸፈነች ሲሆን ቀሪውን 70% ደግሞ ከቻይና ኤክሲም ባንክ አግኝተዋለች። የብድር መልክ የተገኘው ገንዘብም 2.4 ቢሊዮን ዶላር ነው። በዚህም በአጠቃላይ ሀገራችን በፕሮጀክቱ ከ4.5 ቢሊዮን ዶላር በላይ ወጪ አድርጋበታለች። ከዚህ በተጨማሪ ጅቡቲ ለዚህ የባቡር ፕሮጀክት ዝርጋታ ከ800 ሚሊዮን ዶላር በላይ አውጥታለች። ይህን ግዙፍ ፕሮጀክት ለማጠናቀቅም 20,000 ኢትዮጵያውያንና 8,000 ጅቡቲዎች ተሳትፎበታል። መስመሩን የዘረጉት ግን ግዙፍ የቻይና ካምፓኒ ነው። ከዚህ በተጨማሪም ሀገራችን ኢትዮጵያ ከምስራቅ አፍሪካ የመጀመሪያ ግዙፍ የአዋሽ ወልዲያ የባቡር መንገድ እዚሁ የኢትዮ ጅቡቲ ታላቅ ፕሮጀክት አካል ጅመራ የነበረ ሲሆን ነገር ግን ፕሮጀክቱ በሀገሪቱ እያጋጠሙ ባሉ የጸጥታ ችግሮች ምክንያት መቋረጡም ተነግሯል። ይህ አዲሱ የአዋሽ ወልዲያ ባቡር መንገድ አጠቃላይ ርዝመቱ 392 ኪሎ ሜትር ሲሆን ግንባታው በሁለት ምዕራፍ ተከፍሎ እየተከናወነ የነበረ ሲሆን የመጀመሪያው ምዕራፍ ከአዋሽ እስከ ኮምቦልቻ የሚደርስ 270 ኪሎ ሜትር የሚረዝም ነው። ከኮምቦልቻ ሀራ ገበያ ያለው ሁለተኛው ምዕራፍ ደግሞ 122 ኪሎ ሜትር ይሸፍናል። ግንባታው በሁለት ምዕራፍ እንዲከፈል የተደረገበት ምክንያት በወቅቱ ለፕሮጀክቱ ማስፈጸሚያ የሚሆን ሙሉ በጀት ባለማግኘቱም ነው። ይህን የባቡር መንገዱ ግንባታ ለማከናወን በ2012 ስምምነት ተደርሶ በ2014 ደግሞ የምዕራፍ አንዱ ግንባታ ተጀመረ። የግዙፍ ፕሮጀክት 1.7 ቢሊዮን ዶላር የተያዘለት በጀት መሆኑም ተጠቅሷል። ግንባታው ከመጀመሩ በፊት ትልቁ ፈተና የአካባቢው መልክዓ ምድራዊ አቀማመጥ የነበረ ሲሆን ከአዋሽ ሀራ ገበያ ያለው አካባቢ ተራራማና ለባቡር ሀዲድ ግንባታ መቺ ስላልነበር ዲዛይኑን በየቦታው እየሄዱ ማስተካከሉ ፈታኝ ስራም ነበር። በአካባቢው የባቡር መንገድ ግንባታ ሲከናወን ይህ የመጀመሪያው በመሆኑ በዚህም ምክንያት ህብረተሰቡ ስለ ባቡር መንገድ ግንባታና አገልግሎት እውቀት አልነበረውምና የሚናፈሱ አልባልታዎች እንደወረዱ እውነት አድርጎ የመቀበል ችግር እንደነበረም ይታወሳል። ከዚሁ ጋር በተያያዘ አንደኛውና አስቸጋሪ የነበረው አልባልታ ባቡሩ ፍሬን የለውም፣ ወደዚህ ከመጣ ህዝቡን ይጨርሳል የሚለው ነበር። ህብረተሰቡ በቂ መረጃ ስላልነበረው የተነገረውን ሁሉ እውነት አድርጎ ይወስድ ስለነበር የዚህን መረጃ ስህተትነት ለማስገንዘብ ዘም ያለ ጊዜ ወስዷል። ባቡሩ በአርሶ አደሩ ማሳ ላይ የሚሄድ ስለነበር ሁኔታውን በጣም አስቸጋሪ አድርጎታል። በዚህም የምዕራፍ አንድ ስራውና የካሳ ሁኔታ ሙሉ ለሙሉ የተጠናቀቀ ሲሆን ነገር ግን ከዚያ በፊት በካሳው ምክንያት ለረጅም ጊዜ የ55 ኪሎ ሜትር ስራውን ማከናወን ሳይቻል ቀርቷል።
ወደ ተከበራችሁ የሆሊዴይ ለቤተሰቦቻችን እንግዲህ የግዙፍ የምስራቅ አፍሪካ እጅግ አስደናቂ ቀይ ባህርን ከሀገራችን ጋር የሚያገናኝ ፕሮጀክት የሀገራችን ልማት የሚያፋጥንና የተለያዩ ጥቅሞችን የሚሰጥ የሀገራችን ሀብት ነው። የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደወል ምልክቷን መጫን እንዳይረሱም። ጤና ይስጥልን።